ሁኔታ ውስጥ ነው ያለችው። ተጣልተናል ለራና ስላላራ ትንገሪ። ግን ስለማታውቃት ነው ራሷን በጣም ትጎዳለች። ወንድሜ ለናገኛት አልቻን ነው ወደ ኢስታንቡልና በነፋስ ውስጥ ተነ የጠፋች ነው የሚመስለው። ስልኳ ለቀናቶች ዝግ ሆኖ ነበር። ብቻ መግባት አችልም ወንድሜ ጓደኛ የለም የትፈቀደልኝ ወጡና እናግኝ በላችሁ ወንድሜ ስልኳ እኮ ዝግ ነው ብዙ አልቆይም ገባብያ ይጨት ብቻ ነው ወጣ ወንድሜ ሰማኝ አላራ ይቅርታ እንዴ የጠፋው ልውል አላራ ነው ታታ ስላመማት መጣዳጃ ቤት ሄዳለች እሺ ደንነት እንዴት ነው ባክ ባክ ዞር በልኝ አብዳል ምን ፈልገ ነው? እኔ እኮ የሴቶች እንት ቤት ነው። አላራ አላራ እንደምን ሆነ? አላራ ነህ ነህ ነጭ ቲሸርት የለበሰ ቀጭን ልጅ አይታል? ብቻውን ነው ጥቁር ጃኬት ለብሷል። አላየኸው? አግረን ነው መሰብረለ ምን አይነሰ የማይራው
ማን ነው እንደዚህ የቀባው? ሮዝ በሮዝ ሆናል እኮ። የሆነች አሻንጉሊት ነገር ትመስላለች። ኮንድም የሰማው ነገር አለ? ስልኩ ዝግ ነው። ወደ ቺዮ ሲዱል መስለኝ። ሱ እየደወለች ነው። አቤት ሱ እህቴ። እሺ አታልቅሽ። እሺ በቃ አሳውቅሻለሁ፣ ምንም አታስቢ። እሺ እህት። እሺ ያትሽ ሊላኛዋ ተጠቂ። ምን ማለት ነው? ምን ነው የማላቅ መስሎ ነው? ወንድም ለቀናቶች ያህል የሰበረው በኤልዲዝ ምክንያት ነው። አቴሽ ምን ሊያደርግ ይችላል? ቤተሰቡን አንድ ላይ ለማድረግ እየሞከረ ነው። እንደዛም ነው ማድረግ ያለበት። ይሄ ደግሞ ምን ማለት ነው? እየጠየኩሽ እኮ ነው። ይሄ ንግግርሽ ምን ማለት ነው? አቴሽ አፍንጫው ስር ያለውን ነገር እንኳን ማየት አይችልም። ወደዛ ሮጦ ይሄዳል፣ ከዛ ይወድቃል፣ ከዛ ይሮጣል፣ ደግሞም ይወድቃል። አባቱ እኮ ነው። ልጁ ምን ማድረግ ይችላል? ትንሽ እንኳን ብልሃት ቢኖረው ኖሮ አባቱ ምን እንደሚሆን መረዳት ይችል ነበር። አባቱ ምን አይነት ሰው እንደሆነ ሁሉም ሰው በደንብ ያውቃል። ልጁ ምን ማድረግ ይችላል? መንገድ ላይ እንደጣለ ሁሉ ያውቃል። አቴሽ ይኸውልህ፣ አሁን የምነግርህ ነገር አቴሽ፣ እንዴት ነህ ልጄ? እናትህ ለእራት ጠርታኝ ነበር። ለእራት ጠርታ? የምርህን ነው? አዎ እኮ አንተ። አዎ እና እውነት ሆነ ማለት ነው? እንዴት ነሽ አስሌ? ምንድን ነው ሁለታችሁ ምን ሆናችኋል? ደህና ነን አባዬ፣ ምንም አልሆነ። ምን ነው ማያለች ነገር አለ? አይ ለጊዜው እንድመጣ ብቻ ነው የጠየቀችኝ። ግን እዚህ ጋር የሆነ ችግር አለ አይደል? ፈጣሪ ሰው። ኧረ አባዬ ምንም ችግር የለም። እሺ እንግዲያውስ ምንም የለም ካላችሁ እኔ ወደ ውስጥ ልግባ። አንተም ትመጣለህ አይደል? እኔ እንግዲህ እሺ፣ በቃ አሁን ሂድ። እሺ እንግዲያውስ። እሺ የሆነ ነገር ልንገርህ፣ በአሁኑ ሰዓት በጣም ጓጉቻለሁ። ያንን መናገር አልቻልኩ። እንደ አባትና ልጅ ሆነው ወደ ቤት እየሄዱ ሳያቸው ዝም ብዬ አየኋቸው። ምንም መናገር አልቻልኩ። አስሊ ስለምንድ ነው የምታወሪው? መናገር የፈለግሽውን ንገሪ። የአቴሽ አባት እናትየዋ ላይ የማገጠባት ነው። ምን? ቆይ አንቺ እንዴት አወቅሽ? አይቼዋለሁ። የት? ከማን ጋር? ከጎዝዴ ጋር። የሆነ ነገር ብትበላ ይሻላል። ከጧት ጀምሮ ዝም ብለህ ስትጠጣ ነበር። ይሁን እንግዲህ፣ ለጤና ያድርግለት። ሲያረጅ እጄ መሳም እንዳለበት አስታወሰ። በቃ አሁን ዝም በይ። እናቴ ቢሆንም ግን መጠንቀቁ አይቀፋም። ግን ደግሞ ብዙ እንደዚህ እንዲሆን አትፍቀጅለት እባክሽ። አይ አታሟርት። በል ይህም ምግብ ቆንጆ አድርጌ ነበር የሰራሁት፣ ግን አልበላኸውም። ካልበላህ እኮ ትጎዳለህ። በቃ እሺ አሁን ሂጂ። ልጅ ሆነህ ወደዚህ ስትመጣ ያንን ሀብል ይዘህ ነበር። ድጋሚ እናትህን ልትቀብር ስትመጣ የዛኔም ሀብሉን አድርገኸው መጥተህ ነበር። አሁንም እዚህ ዕድሜ ላይ ሆነህ ያንን ሀብል አድርገኸዋል። ወይ እሱን ቅበረው ወይ ደግሞ ለፍቅረኛ እንድታደርገው በስጦታ መልክ ስጣት። ለምንድን ነው እንደዚህ የምታደርገው? አንተ ልጅ ለምንድን ነው እንደዚህ የምታደርገው? ይሄ የማድረግ ጉዳይ አይደለም። ጠፍቻለሁ፣ ወደ ኋላ መመለስ አልችልም። ወይስ ይሄ ነገር በዚህ መንገድ ሲመጣ
ምንም የተበተነ ነገር አላገኘም። ምን አልባት እሱን ገጣጥመ ወደ ቤት መመለሻ ልታገኝ ትችላለህ። መንገል ላይ ጸጉሬን ትቼን ያለፍኩት ስመለስ ግን ፋስ ወስዶታል። አዎ እንግዲህ ጓደኛዬ። ያው ልክ ነህ። ስማ እንጂ እንደዛ ባይሆን ኖሮ ይልዝ መታ ትነግርህ ነበር አይደል እንዴ? ቆይ አንተ ስለኔ መቼ ነው አስበህ የምታውቀው? ስለኔ መቼ ነው የምታስበው? እጅህ ላይ እንደሚፈነዳ ነገር አድርገው አስቀምጠው፣ ከዛ በኋላ እጅህን ዝጋው እና ከዛ ወደዚህ ላከው። በጣም ከባድ ነው፣ ከባድ። የምር ልጅቱ የሆነች ነገር ናት። ስለዚህ አሁንም መታገልህን ቀጥል። ምንም ነገር እንደማልል ታውቃለች። መልሴንም አታውቅ ነው የምትመስለው፣ ግን ደግሞ እንደማልል ታውቃለች ታውቃለች። እናንተ መልስህ ምን ሊሆን ይችላል ታዲያ? በነዛ 20 አመታቶች ውስጥ ግፍን 20 አመታት ውስጥ ቆይ ይልድስ ስላንቺ መቼን አስቤ ማላውቆ ንገሪ። እንደዛ ነው። እሱን ለኔ እንዳትነግረኝ። ሂድና አሁን ባልከው መልኩ ለኤልዲዝ ንገራት። እንግዲህ ራስህም እንዳልከው ለሚገባው ሰው ሰጣል። ከዛ ምን እንደምታደርገው አብረንም እና ይሆነ ታደርጓለች፣ ትቀብሯለች እና ያለን በኤልሄርስቶ ወደ መርከቡ ሰደ። አታረጉ ማውራት አለባችሁ። ያን ሐል ቀላል ነው? ያ ትልቅ ቤተሰብ እንን ተቃሞ ቢቆምስ? ይቃውማ እና ምን ይመጣል? ቆይ ግን እነሱ ኒን ባያምኑኝስ? አውቄ ቢመስላቸውስ? አቲሽ የሚያውቅሽ አስመሰልሽው እኮ። እኔ ባለሁበት ተመሳሳይ ቦታ ላይ ስትሆን ምንድነው ያደረከው? ለሱ ስለ ጂንክ ትነግራታለህ? ያ አንድ አይነት ነገር ነው። ይሄ ቤተሰብ ነው፣ ቤተሰብ የሁሉም ህይወት በዚህ ተመሰረተ ነው። አውቃለሁ። አትሽ ይቅርታ ያደርግልኝ። ለረጅም ጊዜ ዝም ብዬ በመቀመጥ እራሱ ይቅርታ ያደርግልኝ። ያረግልሻል። ያን ያህል ቀላል እንዳልሆነ ይገባዋል። ቆይሽ ከዚህ በኋላ ላይም ባይፈልግስ ግን? እናሱ ቀረበታ ምን ትሆኛለሽ? እዚህ ነገር ላይ ለመድረስ ወደ ቦድሩም እንሄዳለን። ምንድን ነው እንኳን እኔ ፍቅር ለኔ ትሞታል ነበር? እሺ አሁን ደግሞ ምን አጠፋውቴሽ? አላራ ስለዚህ ጉዳይ አወርተናል። ስለምኑ ነው ያወራነው? እኔ ጋር በድንገት መጣ አልፈልግሽም ብለህኝ ሄድክ። ከሀያ ጊዜ ያላነሰ ስልክ ደውዬልሃለሁ ግን አትመልስም። እየሞትኩ ይሁን አይሁን ስለኔ አልጠየከኝም። እዚህ ያለሁት ለዚህ አይደል እንዴ? ይኸው አሁንም አለሁ፣ ምንም ችግር የለም። ያን ቀን እዛ ደሴት ላይ ከአስሊ ጋር ምን እንዳደረክ ማን ያውቃል? ስትመለስ ራስን አልነበርክም፣ ከጭንቅላት ውጭ ሆነ ነበር። ያቺን ሴት ታፈቅራታለህ? አውቄዋለሁ። አየህ እሷ ትንሽ ስትድን
أنا عينهن ساتش طقينا ساسكا قويني لانت باقي التسق أيو اندو اندي نقرين اندو متودات نقرين انتم بما من يمر دنسني اه تسمع لي بتشي انت وين انا اندزي راسشن بمارقش من تامچالش من مارقش نو يهول ازي ما تنور كون انا يميدال يا لا انت ما نور الچل اشي نگارني يتني عرفش بيت شيتني بيت يلني من من مارتني الناس كزاريت نبر متمر غنزابي اسكيال كوتيل است نبركوين كذا ازي ازا يالكو انت ديج مندنا متاوريو تمرتوس اوقومكوت على را لمن اسطنبول است قال انت من لهون ولا جوتش شاقالو اي اي اوق على راكوي مندن ياركشو اي انت مندن يادركو لاني كانت وجه ما نم يلنيم يهول تلانت مصدا جابيت اغنتينيال دغامي طلين كيرك قشاشا غندا وسط نو متاغنيين سننلي ايو تا غازيطان سلانچ ياسبكوني ادلم اشي سو يمندن يهونو ايدول كلت نو كنسو ايدولم ودي يا ملك تساطنش نيو ليو سطوتالش اي مقويت ايتشلم يا امريكانون تمرت تقبلونا لنهيد نو بتام دس بلونيال ከዛን ቀን በኋላ ያሉትን ቀናቶች በሙሉ ስላንቺ ሳስብ ነበር ከተለየሽን ቀን ጀምሮ ስላንቺ ነው ማሰበው እሺ ትቻለሁ ያልኩትን አሁን ትቻለሁ እሺ እሺ ተዝታችንን ወደዛ ቀን ላይ እንወሰድ ጥለሽኝ የሄድሽበት ቀን ላይ ስለኛ ባወራ ቁጥር ስለ ጥሎ መሄድ ማንሳት ጀምራለ ለምን እንደሆነ ግን አላውቅም ሌላ መተስተውሰው ነገር የለም እኮ ለምን ለምን እንደሆነ ነግራለሁ ምክንያቱም ላንተ ቀላል ስለሆነ ላንተ ማዘን ቀላል ነው በርግጥ አልተከፋም ይያልኩ አይደለም አዎ ተጉርታል ግን ደሞ እሱን አታስበው እኔ ስለማስበውና ስለማላስበው ነገር ሁሉ ጊዜ ታወራለሽ ግን ደግሞ በሚገርም ሁኔታ እዚህ ጥለሽኝ ሄደሻል ቆይ ግን የኔ ጥፋት ምን ጋር ነው አንቺ ሴት
ከዚህ በላይ ምንም መሸከም አልችልም። እኔ ስላንተ ስቃይ በጭራሽ አጨንቀኝም። እሺ እንድሰቃይ ያደረከኝ መንገድ ብቻ ነው የሚያስጨንቀኝ። ምንድነው ያደረኩሽ ኤልዲስ? ንገሪኝ። አይ ምንም አላደረከም። ሲጀምር ከዚህ ሄድኩት በራሴ ፍቃድ ነው። ወደ ሌላ ቦታ ተዘዋውሬ ነው። ንገሪኝ አልኩሽ እኮ። አንቺ ምንድነው ያደረኩሽ? እኔ ላይ ማገጥከብኝ። ስለምንድን ነው የምታወሪው አንቺ ሴት? በራሴ አይኔ ያየሁት። ምንድን ነው ያየሽው? ከማን ጋር ነው ያየሽኝ? በእነዚህ ቀናቶች ወደ ፔሩ መጥቼ ነበር። ያቺን ግሪካዊ ሴት ስትሰናበታት አየሁ። የትኛዋ ግሪካዊ ሴት? ስለ ማያ ነው የምታወሪው? በቃ ተወኝ፣ እንዳወራት ገፋፋኝ። ይልዲዝ፣ ምንም ነገር አልተፈጠረም። በአይኔ እንዳየው እየነገርኩህ እኮ ነው። እና ለምን መተሽ እንዳባረራት አልጠየቅሽኝም? ምን ልታባረርልኝ ትችላለህ? ምን ደሞስ ምን እልሃለሁ? በእኔ ላይ ማገጥክብኝና በጣም አዘንኩኝ እንድል ነው? ቆይ አንተ እኔን ታውቀኛለህ? በሕይወቴ እንደዚ አይነት ነገር ልነግር እችላለሁ? አዎ አታደርጊው። ዝም ብለሽ ተነስተሽ ትሄጃለሽ። ዞር ብለሽ እንኳን ሳታይኝ ውሻ የሆነ ሰው ታገቢያለሽ። አሁን ፊቴን እንኳን ለማየት አልቻልሽም። የምትሄጅበትን ቦታ ለሞተው አባትሽ እንኳን አልነገርሽው። እሱን ማየት አፍሬ ነበር። ከዛ ዝም ብዬ ሄድኩኝ እኮ። ለምን አባዬ፣ ይሄ ሰውዬ በላዬ ላይ ማቅጦብኛል እንኳን ብለሽ ልትነግሪው አልቻልሽም። የእሱስ ጥፋት ምን ነበር? የግድ ከሱ መሸሽ ነበረብኝ። ለምን ነበር የምትሸሽ? ለዓመታት እኔ ጋር ነበር የቆየ። ሸክሙ አንገቴን ዝቅ እንዲል አድርጎታል። አንገቴን ስላነቀኝ መተንፈስ አልቻልኩም። አሁን ግን አውልቄዋለሁ። ከዚህ በኋላ ያንቺ ነው። ይሄ ኃጢአት ነው። እንጃ ይሁን አይሁን አላውቅም። ወይ አድርጊ ወይ ደግሞ የሆነ ቦታ ቅበሪ። ይህንን ሀብል እስካደረግኩት ድረስ አንቺን ማፍቀርና መጠበቅ ነው የሚሆነው። ውሳኔ ቢያንቺ ነው።
ወደ ቤት ተመለስክ እንዴ? ለሊስ ከነገርሽት በኋላ ምን መለስ አልመሰለሽም ነበር? በጋው ያለቀ ነው። እዛ ርካሽ ሆቴል ውስጥ የሞቀው ሃይኖር ይሆን ባክ? እስኪ ንገሪ ነገሮችን ካብላሽሽ በኋላ ምን ታገኛለሽ ጎዝዴ? ይገርማል ህይወት ደባሪ ናት። ወደ ሚስት ለመመለስ ብለ የሰጠውን ሰዓት ሸጥከው። እና ታዲያ ይሄ ከዚህ ልብስ ይችላል? የሚብሰው ነገር ድጋሚ ወደዛ ተመልሶ አለመሄድ ነው። ቢያንስ ይህንን ነገር እናስተካክል። አንተ በሽተኛ ሰው ነህ። አዎ በሽተኛ ሰው ነህ። በነገራችን ላይ በጋው እያበቃ ነው። ጸጉርሽ ድጋሚ ወደ ቢጫነት እየተቀየረ ነው። እንደማየው በጣም አምሮብሻል። እስቲ ረፍ። አባቴ ይገለኛል ላቴሽ። እንደዚህ ሆነሽ ያረጋው የምታውቀው ነው የምትመስለው። እስከ ደውል ድረስ ጠብቅ። ካልደወልኩ መተት አድነኛለ። አቴሽ ስለዚህ ጠብቅሻለሁ። ይኸውልሽ እዚህ ነው ያለሁት። እሺ እስከ መጨረሻው አለሁ። አባትሽ ምንም ሊያደርግሽ አይችልም። አባቴ ምን ሊያደርገኝ ይችላል? ማሬ ቤት ራሱ አይደለም ፓሪስ ነው ያሉት። ምን ማለት ነው? አዎ አቴ ስለኔ እንዲጨነቅ ለማድረግ ነው። ቆይ ለምን ነበር ማናገር የፈለግሽው? ኡፍ አታንሽብኝ አላራ። ጂንክ ሱኖ ወደ አሜሪካ ይዟት ሊሄድ ነው። ምን ለረፍት ነው? ለትምህርት ተቀባይነት አግኝታለች። በጣም ደስ ይላል። ግን ሱ ለቤተሰቦቿ እየዋሸች ነው። ስለዚህ ጉዳይ ላቲሽ መናገር አለብኝ። እነሱ ከሄዱ ነው ያበቃልኛል። እሺ አንቺ ጂና ቴሽን አናግሪው። አስፈልጊ ከሆነ አሳምነዋለሁ አታስቢ። የደወሉላቸው ደንበኛ አሁን ማግኘት አይችልም። አራራራሪ ተመሳሳይ ቀላይ ላቲሽ ሁሉ ጊዜ የሆነ ነገር መናገር ፈልጋለሁ፣ ግን በሆነ መንገድ ህይወት ብቻችንን ልትተውን አልቻለችም። ምን አለ ማንም ሰው በዙሪያችን ባይኖርና ደሴት ላይ ብቻችንን ብንሆን እና ስለኛ ብቻ ብናወራ። የእውነት ግን እሱን እንኳን ማድረግ ብንችል ጥሩ ነገር ባለ ቁጥር ደርቄ ብቆም፣ በምላሹ የሚያስጠላ ነገር ብናገርም ያ የሚሆነው ከፍርሃት የተነሳ ነው እንጂ ሌላ ነገር አይደለም። ከዛሽ ልጅ ጋር ሆኖ ከሩቅ በማየው ሰዓት እዚህ ይለኛል። ጉንጮቼ ቲማቲም ይመስሉ ነበር፣ እጆቼ በሰብሱ ነበር። በጣም ፈርቻለሁ። ላቢያ ጠምቀኝ ነበር። ምን አለ ይህንን ያህል ባልፈራና በሙሉ ድፍረት ፊት ለፊቱ ተጋፍጬ። አቴሽ በጣም አፈቅርሃለሁ ብለው ምን አለ የማይመስል ነገር ነው ብሎ ቢያሾፍብኝስ? እዛው ጋር ነበር የመሞተው። አምላክ ሆይ እባክህ ወይ አቴሽን ስጠኝ፣ ወይ ደግሞ ውስጥ ያለውን ፍቅር ነቅለጥ አልልኝ። እባክህን በሱ ፍቅር ለዘላለም እንድጠቃ አታድርገኝ። የሆነ መፍትሄ ያበጅልኝ። ይሄ የቪዛ ማመልከቻ ሰነድ ነው። እነዚህ ደግሞ የኔ ናቸው። የጎደለ ነገር ካለ እናያቸው እስቲ። 1 2 3 ምንም የለም። ይሄ ደግሞ ያሳዝንበት ሆቴል የባንክ አካውንት የምታውቂያ ገለባጭ። በጣም አሪፍ። እሺ ሰኞ ጧት 4 ሰዓት ተኩል ላይ አንካራ ቆንጽላ ጥፈት ቤት እንገናኛለን። መሙላት ያለበትን በሙሉ ሞልቻለሁ። ከፈለግሽ ደግምሽ ማየት ትችያለሽ። አሁን የሚያስፈልገን ነገር ፎቶግራፍ ብቻ ስለሆነ እሱ እንዳስረሽ። እሺ እሺ ይሄው ነው። እሺ ብቻ ነው የምትዩ? ትንሽ ሳቅ በይ እንጂ እሱ ስለዚህ ጉዳይ ስናለም ነበር ምላሽሽ ይሄ ነው? አዎ ምንም ነገር እየተናገርኩ ያለው ነው ስለ ወላጆቼ ስለ ተጨነቅኩ ነው። ምንም ነገር አይፈጠርም አታስቢ። እናቴ በአንቺ የባንክ አካውንት ገንዘብ ልካለች። የምን ገንዘብ? ቪዛ ለማግኘት ባንክሽ ውስጥ ገንዘብ መኖር አለበት። እሱን እንዳገኘሽ ገንዘቡን መልሰ መላክ እንችላለን። ችግር የለውም። እናትህ ግን ታውቃለች? ምንም አታውቅም። ለጊዜው ይሄ ብቻ ነው። የትምህርት ቤት ወጪስ? እሱን አስተካክያለሁ አታስቢ።
ቆይ እንዴት ሆኖ እየጠየቅኩኝ ነበር ግን እየመለስክልኝ አይደለም ጂንክ ሞተር ሳይክልን ሸጫለሁ ምን ያን ያህል አስፈልጋ አይደለም ወደፊት ገንዘቡ መልሼ ከፍላለሁ የማንንም ሰው ብድር እንዲኖርብኝ አልፈልግም ቆይ እኔ ማን ነኝ ሱ አይሆንም ጂንክ አይሆንም ጂንክ ማለት ምን ማለት ነው የሆነ ነገር ባደረኩ ቁጥር አይሆንም ጂንክ ትይኛለሽ ይሄ ጀግንነት ነው የሚመስልሽ ሱ ቆይ ስታስቢው ዘፈን እየዘፈንኩ ባማሳደድ አለብኝ እስኪ አንዴ ዝም በል እንዳውራ አትፈቅጂልኝም እኮ የምር ተደናግጫለሁ ስለዚህ ጉዳይ አሁን እንድናወራን የምትፈልገው እሺ እሱን አልመልሰውም ከዚህ መውጣት ብቻ ነው የምፈልገው ምንድነው ካባቶ ጋር ተጨቃጨቀች እንዴ አይ ቤት ማንንም የለም ለዛ ነው አላራት ልጅ ስለደከማት ተኝታለች ምርት አንዴ ብቻችን ልትሆን ትችላለህ ጥሩ ግን በኋላ ብቻሽን ላናገርሽ ፈልጋለሁ ራና ስለም ጉዳይ ነው የምታናግረኝ እኔ እንጃ አስብበታለሁ እሺ እንግዲያስ አቲሽ ምንድነው ይኸውል የምነግረን እንዴት እንዳወቁት እንዳጠይቀኝ ግን አንዳንድ ማውቂያ ያለብ ነገሮች ስላሉ ነው የምን ነገሮች ሱ ወደ አሜሪካ ልትሄድ ነው አቲሽ ተንጂ ቆይ ለምን አስቀድመሻል ነገርሽኝ መቼ ነው የምትሄደው ስልክ እንድታመጣልኝ እፈልጋለሁ አቲሽ እየቀለድኩ አይደለም የሙዚቃ ትምህርት ቤት አግኝታለች ሱ ስለ ሙዚቃ ትምህርት ነጻ አድል ማግኘት ስታወራ ነበር ግን የሚሆን አይመስልም አቲሽ ይኸውልህ ሱ ዋሽታለች ምን ያልሽ ነው የነጻ አድል ትምህርት የሚባል ነገር የለም ወደ አሜሪካ የሚወስዳት ጂንክ ነው ራና ጂንክ ማን ነው ትሰሚኛለሽ ያን እንደነዝገለዋለሁ ይህ ቁም ነገር ነው የነሱ ሐሳብ ለወላጆቻቸው ስለዚህ ጉዳይ ዋሽታ ሲፈቀድላት ከዛ ከጂንክ ጋር ወደ አሜሪካ ለመሄድ ነው ራና እየዋሸሽን ከሆነ ግን ለዚህ ነገር ዋጋ እንደምትከፊ ታውቂያለሽ አቲሽ ሄደህትን አናግራት ከሄድሽ በኋላ በሱ እንዳትናደር ብዬ ነው ማለቴ ምን ያህል እንደምወዳት ደግሞ ታውቃለህ ነሽኝ ና የት ነው ያለኸው ቴሌቤክ እባክህ ሂድና ያንን ድሪል አምጣልኝ ወንድሜ ይሄን ሁሉ ጊዜ የት ነበርክ ወንድሜ በል እንደተጨነቀ ማስመሰልና እኔ ላይ መንጠልጠሉን ተወና እባክህ በዚህ ነገር እርዳኝ አሁን እርሰው በጣም ተጨንቄ ነበር ተው እባክህ አትዋሽ እንጂ ለምን እንደዘርክ ሌሎች ሊጨነቁ ይችላሉ ግን አንተ የት እንደነበርኩ ታውቅ ነበር ተሳሳትኩኝ ተጨንቀ ነበር እንዴ ለወንድም ተጨንቀ ነበር እንዴት አልጨነቅም ስማኝ እባክህ ጎረምሳው የምር ስለኔ ተጨንቀ ከነበረ ችግር ውስጥ ነበርኩ ማለት ነው ለማንኛውም የተቀረው ደና መሆኑ ነው እሺ በል በል ያዘዝኩን ይዘና ፋሪል ኦ ፋሪል ቆይ አንቺ ሴት ምንድነው ነገሩ ለአመታት ያህል እኮ ያጣሽኝ አስመሰልሽ የት ነበርክ ያው ወደ ተራራዎቹ ሄጄ ነበር ወደ ተራራዎች አዎ ወደ ተራራዎቹ ወጥቼ ከዛ ተመልሼ መጣሁ አታይም ሽታው እንኳን አለቀቀ ሀብሎ የት አለ ውይ ጣልኩት መሰለኝ ባክሽ የት ነው እንደዚያ አትይኝ እኔ ለራሴ ደክሞኛል በያውን ሂጂና ቡና ፊልኝ እስካሁን ምንም አልጠጣውም ነበር በይ ፍጠኝ እሺ አፈላለሁ ፋሬል በዛ ውሃ አምጪልኝ ምንድን ነው ወንድሜ ስትሄድ ተከፍተ ነበር ተመለሰ ስምጣ ግን ደስተኛ ሆናል ምን እያረክ ነው ወስደን ውስጣችን እናስቀምጠዋለን ለምን አስፈለገ ይህንን ሆቴል ወደ አሳ ሬስቶራንትነት እንቀይሯለን የአሳ ሬስቶራንት ጥሩ ሐሳብ ነው ለምን ከዚህ በፊት አላሰብኩም ነበር ምን ሆና ለምትገርም ሰው ነ ብዙ አትጨናነቅ ልጄ ስራን ስራ ቆይ ክረምቱ ምን ልታደርግ አሰብክ እነሱን ነዋ እነማንን ነው ኤቭራና ጎዝዴን ከህይወታችን ዞር ልናደርጋቸው እንችላለን ወንድሜ ብዙም ደስ አይሉኝም እንዴት ልናደርገው እንችላለን እሱን እንኳን እኔ እንጃ ቆይ ምንድን ነው የተፈጠረው ወደ ድሮ እየተመለስክ ነው ምንም ሰላም የለም ወንድሜ በል ስለ ሰላም እያወራን ነው
በለዛ ጋር ሂድ። ኢዳ ጫፉ ደያዘው። አመሰግናለሁ ውዴ። መልካም ጊዜ ይሁንላችሁ። ለአመታት ከዚህ ነገር ስሸሽ ነበር። እሱን ታውቃለህ። ለዛ ነው የሄድኩት። ጥለሽ ነው የሄድሽው። ግን አሁን ዓለም በዙሪያሽ ከባሻለችና ወደ ጀመርሽበት ቦታ መልሳሻለች። ቦታው አንድ አይነት ነው፣ ግን እኔ ያቺው ሴት አይደለሁም። ከነዛ አመታት በኋላ የሆነውን ነገር በሙሉ ማስታወስ አልፈልግም በጭራሽ። ምናልባት አንቺም ሆንሽ ወይም ፋሪል ወይም ምን ፋሪል ከዛ ነገር በኋላ በጭራሽ አያዳምጥም። አዎ አያዳምጥም። ምናልባት እሱም ትክክል ይሆናል። እኔ ግን ለ20 አመታት ያህል ያ ልጅ ሳዳምጠው ነበር፣ ለ20 አመታት ሳዋራው ነበር። ግን ከላይ ነበር ማየው፣ ምክንያቱም አይኖቹን ማየት ስለማልችል ነበር። እንዴት ነው ማየት የምችለው? ለምንድን ነው ይልዲዝን የለቀካት? ይልዲዝ ለምንድን ነው የሄደችው? ይልዲዝ ምን ሆና ነው የሄደችው? ፋሪል እንደዛ ቢልም እኔ የት እንደሄድሽ አውቅ ነበር። ያን ቀን አንተን ከሴት ጋር አይታህ ነበር፣ ልጅህም በሆዷ ተሸክማ ነበር። ያን እንደፍሬ ልለው አልችል፣ በጭራሽ ማለት አልችል። አዎ እንደዚህ ስልሽ እንግዳ ስሜት ተሰማሽ አለ። እኔም ተሰምቶኝ ነበር። በሀያ ዓመታት ውስጥ ጮክ ብዬ ያወራሁት ራሱ ለመጀመሪያ ጊዜ ነው። ልብሽን ለማንጻት ራስሽ ንገር። ራስ ጋር እንደምታቆየው አውቃለሁ። እና እሱ ጥሩ በቅሎ ነው እና እንዲሸከመው እሱ ላይ መጫን እችላለሁ ብለሽ እያሰብሽ ነው አለ። እባክህን እንደዛ ትበላት አስከፋኝ። ይልዲዝ፣ ከዚህ በኋላም ሕይወት ይቀጥላል። ሁለት መንፈስ ውስጥ ሆናችሁ ለረጅም ጊዜ ተራርቃችሁ ኖራችኋል። ማወቅ የለበትም ሰዋ። አሁንም ከእሱ መራቅ አለብኝ። ከእሱ ጋር ለመጃጃ ልድሜ ያልፏል። ልቤን ዝም ያስባልኩት ለቤተሰብ ይስል እና እኛ እንደ ቤተሰብ ሻት ቁጥሪንም ማለት ነው። ይልዲዝ፣ ለእኛስ መሆን አይችልም? ለሁለታችሁም እሱን መቻል ያቅተኛል ሰዋ። እባክህ እርዳኝ። ምን ማድረግ እችላለሁ? ፋሪል ወደ አንተ ይመጣል። ተስፋውን በሙሉ ነጠቀው። ከዛሬ ጀምሮ እሱ አሁን በአዲስ ተስፋ ነው ያለው እና ተስፋ እንዲያደርግ አታድርገው። እኔም አላደርገው። ምንም ማድረግ የለብህ። ምን ልታደርጊ ነው? ኤቭረንን እመልሰዋለሁ። ልጆቹ አባታቸውን ይፈልጋሉ። ይምጣቶ። ቆይና ልቡን ዝም አስብለዋለሁ። ፋሪል ምንም ማሰብ እንዳይኖሩ አድርግ እና ከ20 ዓመት በፊት ያደረግሽውን ነገር በሙሉ መልሶ ያደርገዋል። የመጀመሪያውን 20 ትርፈነዋል። ሁለተኛውን ደግሞ ምን እንደሚሆን እኔ። ይልዲዝ፣ ቆይ ግን አንቺ የምርኮ ነፃነት እያልሽ ነው? ቆይ ስደውልልህ ነበር፣ ለምንድን ነው ያላነሳኸው? ስልኩን እዚህ ረስቼው ነው። ይህንን ካየሁ በኋላ ገና መምጣቴ ነው። ስለ አንተ በጣም ተጨንቄያለሁ። እንዴት ነህ? ደህና ነኝ። ተለውጠህብኛል። አይ ምንም አልሆንኩም፣ ደህና ነኝ። ስማኝ፣ ከጠዋት ጀምሮ እግሬ እስኪቀጥን ስፈልግ ነበር። ስመጣ ደግሞ እንደዚህ ነው የምትሆንብኝ? ምንም ነገር እኮ አላልኩም። እሺ እንግዲያው። እና ደግሞ እዚህ የመጣሁት የሆነ ነገር ልነግርህ ነው። ምንድን ነው የተፈጠረው? በአሜሪካ ኮሌጅ ተቀባይነት አግኝቻለሁ። እንዴት? ልክ ትምህርት ቤቱ እንደተቀበለኝ የሚቀጥለው ሳምንት ቆንጽላ ጽህፈት ቤት ውስጥ ቀጠሮ አለኝ።
እና ጄንክን ያረጋው? አዎ። ችግሬሎ መሻላራ እሺ እኔኮ ምንም ነገር አላልኩም ደና ነው እሺ እጭ ምን አይነት ነገር ነው ምን ሆነ ነው እቺ ልጅ ሰሞኑ ባትሽ ጉዳይ ያበደችን ምንም እንዳናግራት ፍቃደኛ አይደለችም ይሄ ተለመደ ነው እንደምታጣው ስላወቀሽ በጣም ተናዳለች ምን ማለት ነው ወንድሜ አሁን ለአቴሽ አስሊን መቅረብ ጀምሯል እውነተን ነው አትለኝም ያው ሱ ከነገረቺ ነገር የሰበሰብኩት ነገር ቢኖር ይሄንን ነው ምን ሆነ አለ ምንድነው ደስ ያለ ወንድሜ አሁን እኔ ነኝ ምታድነኝ አስሊናት ማለት ነው በል ወንድሜ አቴሽ አስሊ ያለች ካላራ ጋር ሆኗል ምን አሰብኩ መሰለ አስሊንም ግራና አጋባታለን እሺ እና ማቴሽ አሁን ወደዛች እብድና መንጠሪ ፍቅረኛው መመለስ ይችላል ይሄ ልጅ የምር ደነዝ እንደሆነ ታውቃለህ የጅሎች አለቃ ነው ካላራ ይልቅ እንዴት ነው አስሊ ሊመርጥ የቻለው ስጋ መብላት እየቻልክ ሰላጣ እንደመብላት ነው ታውቃለህ ስለዚህ ህይወት ምን እንደሆነች እንዲያውቅ እዛው ከሰላጣ ጋር ይጣበቅ እውነቱን ስነግርህ እኔ ግን እዚህ በሰላም ተቀምጬ ነበር እነዚህ ሰዎች ምንም ጤነኞች አይደሉም በድጋሚ ሊያሳብዱኝ ነው አንተስ ምን ሆነሃል እንዴ እውነቱን ለመናገር የሆነ ነገር አለ ግን ምን እንደሆነ እርግጠኛ አይደለሁም ወደዛ ምንድር ለሚሄድ ስዘጋጅ በዛው ከሌቤክን አይዋለሁ እዚህ ቤት ስሙን አንጥራው ለማንኛውም ፈጣሪ ያደርገው እነት ይሄ ቤት አይደለም የስነ ህንጻ ጥበብ ነው አድራሻውን ቶሎ ላክላት እዚህ ስትመጣ ህይወቷ ያሸበረቀ ይሆናል አዲሱ ቤታችን እዚህ ነው የኔ ፍቅር እና ምን ልታረጋ ያሰብሽ እሱ በቃ ወደ ሜርከል ቴጅ ነው እኔ እንጃ ያው ወላጆቼን ታውቃቸዋለህ እናቴን አባቴን በዚህ ደስተኛ ሆኑ ማለቴ ሲሰሙ አንዳንድ ችግሮች አሉ ማለቴ አንድ ላይ ከሆኑና ደስተኛ ከሆኑ ሊሆን ይችላል አላውቅም አስፈልጋቸው ይሆናል ደና ይሆናሉ ብዬ ተስፋ አድርጋለሁ እና ህይወትሽን የምትኖር ለነሱ ነው በፈጣሪ ስም ስለዚህ የምር እንደሄድ ነው የምትፈልገው ማለት ነው አይ እንደዛ ማለት ፈልጌ አይደለም ቤት ነገሮች ሊበባሱ ይችላሉ ብዬ ነው ያኔ ምንድን ነው የምናረገው አንቺን በዚህ ቀውስ ውስጥ ልትስቃይ ነው ንገርኝ እስኪ ስለምንድን ነው የምታወራው ፈጣሪ አድርገው የምን ቀውስ ነው ደግሞስ ምን መጥፎ ነገር ሊመጣ ይችላል እኔም አላውቀው ነገር ቤታችን ውስጥ ምን ሊፈጠር ይችላል አይ ማለቴ የባሰ ነገር ሊመጣ ይችላል ብዬ ነው እንደዛ ትበል እሺ ምንም ማለት ነው ቆይ አንተ ፈርተሃል እንዴ ለምን ፈራለሁ እንዴ እኔ እንጃ በዚህ ነገር ምን ማለት ነው ያው ታውቅ የለ እንደምታውቀው አብረን ብዙ ጊዜ አሳልፈናል አይደል ምናልባት ያው አንተም ለዛ ይሆን እንደሄድ የፈለግከው ብዬ አስቤ ነው ይመስለኛል እንደዛ ላልኩሽም እኮ እና ምንድን ነው ያልከው ማለት የአሜሪካ ጥሩ ድል ያለት ሀገር ናት አንተ እንደዛ አልክ ጂንክ እዛ እያለ ቆይ እዚህ ምን እንደሚፈጠር አታውቂም አዎ ትክክል ነው እዚህ ጋር ምንም የተረጋገጠ ነገር የለም በሌላ መንገድ አትይውም ለአንድ ሰከንድ እንኳን እውነቱን ልትነግረኝ ትችላለህ ቆይ ብሄድ ይሻላል ወይስ ልቆይ ሂጂ እሱ ሂጂ አዎ ትክክለኛው ምርጫ እሱ እዚህ ደስተኛ ልትሆኛችን አንተም ከዚህ በፊት ጠይቀኸኝ ነበር እኔም ሂድ አላልኩህም ምንም እንዳታደርግ ብዬ አሁን ይሄ በቀል መሆኑ ነው አይ ስለዚህ ይሄ ትንሽ ከባድ ነው የሆነው ምክንያቱም እንድትሄድ አልነገርኩም ነበር ግን እንድቆይም አልነገርሽኝም ግን አሁን እንድሄድ እየነገርከኝ ነው
ህይወቴን ተዩ። All good.